የአዲስ አበባ ከተማ አስተዳደር የህብረተሰቡን የመልካም አስተዳደር ጥያቄዎች በሚገባ ለመመለስ እንዲቻል በአዲስ ምዕራፍ የአመራር ምደባ በማድረግ ወደ ስራ ገብቷል። የየካ ክፍለ ከተማም የዚሁ አካል የሆነ የአመራር ምደባ ያደረገ ሲሆን የአመራር ምደባው የነዋሪዎችን ችግር ተረድቶ መፍታት በሚችል መልኩ የተዋቀረ ስለመሆኑ የክፍለ ከተማው ዋና ስራ አስፈጻሚ አቶ ይታያል ደጀኔ ገልጸዋል። የመረጠንንም ያልመረጠንንም ህዝብ በአጠቃላይ ጥያቄዎች ሊመልሱ የሚችሉ ስራዎች እንደ መንግስት መስራት አለብን ብለን ነው ያሰብነው። እሱን ግምት ውስጥ አስገብተን ከተፎካካሪ ፓርቲዎችም በካቢኔ ደረጃ እንዲቀላቀሉ ለማድረግ ጥረት አድርገናል። የአቅም ጉዳይ ቁልፍ አመራር የመለያ ምደባና ስምሪት የምንሰጥበት መስፈርታችን ነው የነበረው። የጾታ ተዋጽኦ፣ የብሔር ውክልና ተዋጽኦን በአጠቃላይ አመራር ያደራጀንበት መንገድ ይህን ይመስላል። የተሻለ አፈጻጸም የነበራቸው አመራሮች በአዲስ መዋቅር እንዲቀጥሉ መደረጉን ዋና ስራ አስፈጻሚ አቶ ይታያል ጠቅሰው ከዚህ ቀደም የአቅም ውስንነት የተስተዋለባቸውን ማስቀጠል እንዳልተቻለ ተናግረዋል። አዲሱ የክፍለ ከተማው አመራርም አንገብጋቢ ችግሮችን ለመፍታት ቅድሚያ ሰጥቶ ይሰራል ብለዋል። ከስራ እድል ፈጠራ ጋር ተያይዞ አንኳር ጥያቄ ነው። ከዛ ባሻገር ከዚህ ከሌብነትና ብልሹ አሰራር ጋር ተያይዞ መሬት ጋር የተያያዘ በርካታ ጥያቄዎች አሉ። ቀና፣ መልካም፣ ፍትሐዊ የሆነ አገልግሎት ህዝብ አላገኘሁም እያለ በየጊዜው የሚያነሳቸው ነገር ግን መሰረታዊ ለውጥ ያልመጣበት አካሄድ እሱ ስለነበረ ዞሮ ዞሮ በዚህ አካባቢ ላይ ያሉ ጥያቄዎችን መልስ ሊሰጥ የሚችል አመራር መጀመሪያ የተግባባንበት ነው። አዲስ በተዋቀረው የክፍለ ከተማ አመራር ውስጥ ከተፎካካሪ የፖለቲካ ፓርቲዎች የተካተቱት ኢንጂነር ሱራፌል እሸቱ መንግስት ከተፎካካሪ ፓርቲዎች ጋር በጋራ ለመስራት የተናገረውን ቃል በተግባር ማሳየቱን ጠቅሰው በተሰጣቸው ኃላፊነት ህዝብን ለማገልገል ዝግጁ መሆናቸውን ተናግረዋል። ፖለቲካ ፓርቲዎችን ያሳተፈ መንግስት እንመሰርታለን ባሉት በገቡት ቃል መሰረት ለህዝባቸው ይህንን ቃል እየፈጸሙ ነው የሚገኙት። እኛም በአስተሳሰብ በአመለካከት የተለየን ብንሆንም ህዝብን ለማገልገል እስከሆነ ድረስ ስንንቀሳቀስ የነበረው ስንቃወም የነበረው አሁን ደግሞ እድሉን አግኝታችሁ ህዝብን በጋራ ማስተዳደር መቻል አለባችሁ የሚል እሳቤ በመያዝ እኛም ልክ የማሸነፍ እድሉን ባናገኝም ግን በመንግስት ውስጥ ሮል እንዲኖረን ከማድረግ አንጻር ያው ገብተን እየተሳተፈ ነው የምናየው። እንደዛ ስንል ምን ማለት ነው? ያው እንደምታይን ወጣት አመራር ነን። ባለን ጉልበት፣ ባለን አቅም ሳንሳሳ መንግስትን በሰጠን ኃላፊነት ለህዝባችን፣ ለክፍለ ከተማ ነዋሪዎቻችን ስራችንን እንሰራለን ማለት ነው። ሌሎች አዳዲስ ተሿሚዎች በበኩላቸው በክፍለ ከተማው ነዋሪዎች የሚነሱ የመልካም አስተዳደር ጥያቄዎችን ለመፍታት በትኩረት እንደሚሰሩ ተናግረዋል። ጤና ጣቢያ ላይ የግብአት ችግር፣ የመድኃኒት፣ የላቦራቶሪ ኤጀንት ችግር ብዙ ጊዜ በህብረተሰቡ የሚነሳ ነው። ስለዚህ አሁን ህብረተሰቡ ከበፊቱ በበለጠ አደራ ጥሎብናል፣ ኃላፊነት ነው ያሸከመን። አካባቢው መሀል ስለሆነ ንጽህና ከኛ መጠበቅ አለብን። አካባቢው ጥሩ እንዲሆን እና አረንጓዴውም ማስጠበቅ የኛ ግዴታ ነው።